የኦሮሞ መሞት ቆሞ ያማራ መሞት ሊቀጥል አይችልም። ያማራ መሞት ቆሞ የትግራይ መሞት ሊቀጥል አይችልም። ጥያቄያችን መሆን ያለበት የሁሉም መሞት ይቁም ነው። አንድ እሱ ነው። ሁለተኛ we must admit as a society ኦሮሞ የሞተ ቆነ ትግራይ የሞተ ቆነ ጉሙዝ የሞተ ቆነ who is killing us እየተገዳደልን ነው ማለት ነው። ምክንያቱም ከማርስ ኤሊያኖች መጥተው እየገደሉን አይደለም። አብዛኛው የምናየው መገዳደል እርስ በርስ እየተደረገ ነው። ሲቪል ዋር የምናየው ለዚህ ነው። አንደኛ እየተገዳደልን መሆኑን እኛ ብቻ ቪክቲም አይደለንም። ኦሮሞ ብቻ ቪክቲም አይደለም። አማራ ብቻ ቪክቲም አይደለም። ትግሬ ብቻ ቪክቲም አይደለም። ሌላውም ቪክቲም ብቻ አይደለም። we are victims and perpetrators at the same time ስለዚህ ጥያቄው መሆን ያለበት የአንድ ቡድን የመሞት ይቆም ብቻ ሳይሆን የሁሉም መሞት መቆም አለበት። of course የነኝ እንግዲያዎች በማስቆም የመንግስት ኃላፊነት ትልቅ ቢሆንም i don't believe መንግስት ብቻውን ሊያስቆመው የሚችል አይመስለኝም። ዛገር ያለውን ችግር አንደኛ የመንግስት capability በጣም ደክሟል። በተለይ ዳያስፖራ እባካችሁ ይሄኮ it's not a game ኢትዮጵያ ውስጥ የሆነ ያለው ነገር ጫዋታ አይደለም፣ ፖለቲካ አይደለም፣ የእርስ በርስ ፍጅት ነው። እየሞተ ያለው ወታደር አይደለም። ወታደር ቢሞት ችግሬ ወታደር ራሱ እንዲሞት አልፈልግም። እኔ የህዋት ወታደር እንዲሞት አልፈልግም። የፌደራል መንግስት ወታደር እንዲሞት አልፈልግም። የኦሮሞ ነጻነት ሰራዊት እንዲሞት አልፈልግም። ወንድሞቼ ናቸው። ከወታደር ያለፈ እያለቁ ያሉት በቀለ ቅድም እንዳለው ሴቶች ናቸው፣ ህፃናቶች ናቸው፣ ገበሬዎች ናቸው። ምንም ውስጥ ያለው ምስኪን ነው እያለቀ ያለው። በዳያስፖራም በተለያየ ቦታ ያሉ ሚዲያዎች ለዩቲዩብ ሽቀላ ተብሎ የሚደረጉ ቅስቀሳዎች መቆም መቻል አለባቸው። it is essential look እዛ አገር የሆነ ያለው ነገር ይሄ ጦርነኝ ጦርነቶች ካልቆሙ ሩዋንዳን የሚያስንቅ ሲሪያን የሚያስንቅ በጣም በጣም አስጠሊ ዘግናኝ የሆነ እልቂት እየመጣ ነው። nobody will win amara ayashannafum oromo ayashannafum tigray ayashannafum it's a lose lose war selezi betelay be social media na be media ula yallu wendimochachin yerasacho biher memotna megedelin mekonnen and neger kaza alfo gin revenge yebekal irmija indiwosed mekeskes የራስን ብሔር የባሰ ማጋለጥ ነው። ስለዚህ በተቻለ መጠን እኔ መማጸነው ፕሊዝ የውጭ ኃይሎች የእግር ኳስ ቲም እንደሆነ ይመስል ያጨበጭቡልናል፣ ዱላ ሲያልቅልብን ያቀብሉናል። የኛው ደግሞ በተለያየ ቦታ ያለው ሴፍ ሄቨን ውስጥ እየተቀመጠ እየነደደ ባለ ሰዓት ላይ ቤንዚን አርከፈከፋል። people's life are at stake. Syria was one of the fastest growing country in the Middle East. ዛሬ በእኛ ከተሞች ስትሪት ላይ ይለምናሉ። የስቴት መፍረስን ብዙ ትችት ያነሳብኛል ከኦሮሞቹ። collapse of state በተለይ multinational multi ethnic multi religious በሆነ ሀገር ውስጥ የማያልቅ የማያባራ ማይክሮ ኮንፍሊክቶችን ይፈጥራል። አሁን ይሄንበት ያለ ነው። በፍጥነት ቀልብ ገዝተን ይሄን እነዚህን ጦርነቶች አቁመን ወደ ውይይት ካልመጣን ከፍተኛ አደጋ ውስጥ መንገባው። ስለዚህ ውጪ ያላችሁ ለህዝባችሁ መብት ታገሉ። የህዝባችሁ መብት ስትታገሉ ግን ፕራዮሪቲ ያንድም ቡድን አመግሶ ሌላውን በማንኳሰስ በማሳነስ ሳይሆን የሰዎች ሰብአዊ መብት እንዲከበር let me repeat it ያማራ ግድያ ቆሞ የኦሮሞ ግድያ ሊቀጥል አይችልም። የኦሮሞ ግድያ ቆሞ ያማራ ግድያ ሊቀጥል አይችልም።
ግድያ ከከተለ ሁላችንም ነው የምንሞተው ሁላችንም ነው የምንገዳደለው በእነዚህ ግድያዎች ደግሞ ሁላችንም ተሳታፊ ነን ይሄንን በመረዳት በተቻለ መጠን ሰላም ለሀገራችን እንዲመጣ ሰላም ለህዝባችን እንዲመጣ ሁሉም የጋራ ስራ መስራት I cannot emphasize enough የሚታየኝ ነው እኔ